Saçını Amin. sallamıştırlar. Saudara itu. Abah tena nagrawa tak kau ada? Ara nama nagrawa. Artis tena berzafai. Artis tena berada di zaman zakaja. Fasha gan, Yurgis gan. Zano, zai sarana berada. Kazam bala, kasua kata luara. Agap bana wadah kaki. Agap tu dikami tu muzan minor. Ah, agap tu. Ah, betul. አግብቶ ሄደ ጥሩ ፖስትሪቲ የስነ ልቦና ማማከርና የስልጠና ማዕከል የእርቅ ማዕድ ዛሬ እንግዲህ ገና በ20 ቀኑ እናቱ ጥላው የሄደችውን የአንድን ሰው ታሪክ ነው ይዘንላችሁ የቀረብ ነው በ20 ቀን እናቱ ጥላው ከሄደች በኋላ በሚገርም ሁኔታ ከገዛ ወንድሙ ጋራ በጓደኝነት ለረጅም ቀናቶችና ጊዜያቶች ሲዘልቅ በፍጹም ወንድሙ እንደሆነ አያውቅም ነበር ከዛስ ምን ተፈጠረ? ይሄንን ታሪክ እየተመለከተን የሚመለከታቸውን አካላቶች በስልክ መስመር እንዲሁም ደግሞ በአካልም ያስገባን ያወራን እየተጫወተን እስከ 11 ሰዓት ድረስ እንዘልቃለን። እንግዲህ የዛሬው ባለ ታሪካችን ወጣት ዮሐንስ ይገኛል። ዮሐንስ በ20 ቀኑ እንግዲህ ለዛሬ ወላጆቹ ነው ላሳደጉት በወቅቱ ግን ላልወለዱት ለአንድ እናት ተሰጠ። በ20 ቀን ተሰጥቶ ያ ላለፉት 1972 ዓመተ ምህረት ጀምሮ ማለት ነው እስከዛሬ ድረስ ጅግ በጣም በርካታ የህይወት ውጣ ወረዶችን ወጥቶ ወርዶ ዛሬ እዚ ስቱዲዮአችን ይገኛልና ጅግ በጣም ልብ ቢነካ ታሪክ ነው ያለው ለማንኛውም አብራችሁን ከዘለቃችሁ የዚህን ወጣት ሙሉ ታሪክ የምትሰሙት ነው የሚሆነው እንተዋወቀው እንዴት ነህ ሁሉም ሰላም ነው እግዚአብሔር ይመስገን እስከ 11 ሰዓት ድረስ አብረን ልንቆይ ነው ባንተ ጉዳይ በቤተሰብ ጉዳይ ያወራን የተጫወተን እንሄዳለን አንተም እንግዲህ በተመቸ መንገድ ሐሳብ አስተያየትን መግለጽ ሐሳብን ስሜትን መግለጽ ትችላለህ ያወራን እንሂድ እኔ ምለው እናትን ታቃታለህ እኔ እናቴን አላቃትም አታቃትም እስቲ ከልጅነት ጀምሮ እንዴት እንዳደግክ እናውራ እኔ ከልጅነት ጀምሬ ወለደችን ጣለችኝ የታለችን ደሞ እዛ ነው ከከ 18 እዛ ከብ ጣለችኝ አጋጣሚ ደሞ የሆነ ሙስሊሞች ነበሩ እዛ አንሱኝና ከተወሰነ እነሱ ጋር ተቀምጨ አጋጣሚ ቻውና ሳዳገ እንዲ ያለፈች ነው መንገለ አስፋልት ዳር እንግሊዝ የሚያሰርክ ሲባል በትጋር ጋር ይዘይተችኝና እዚ የተወሰነ አዲስ አበባ ቆየና ከዛ ወደ ነቀምት ሄደ እዛ አድገ ነው ጣለኝ ሄደች ወይስ ቆይ መንገለ ጣለኝ ሄደች መጀመሪያ ጣለስዴ አጋጣሚ ያለፈች ነው ቻሳዳገ ይያለፈች ይያለ በድጋርገች ነረ እኔማ ልጅልኝ ማለችና ቀጣ ይዛኝ ወደ ቤት ሄደች ከዛም በኋላ አጋጣሚ ደግሞ እዛ አድጊ ምናምን መጣ አዲስ አበባ ስመጣ የት ነው ያደከው ወደ ነቀምት ወደ አርጆ ነቀምትን አልፎ እሺ እዛ የወንድሙ የማዘር እዛ ከማን ጋር ነው ያደከው ከማዛውና ስካሳ ካውና እና ተጋራ ወንድሙ እዛ ነበር እሺ ከዛ አጋጣሚ ወንድሙት እንዳለ ሳይልቁባት ደግሞ ይዛኝ መጣ አዲስ አበባ አጋጣሚ ስመጣ ወንድሜ አገኘውት አገናኙ እንዴ ወንድም ኳል ተባልኩ እሺ አዛቀደም አባባል ቆይ አንዴ አንዴ ቆይ ባንድ ጊዜ ታሪኩን ጨረስከው ረጋያል በጥልቀት እየተመለከት ነው እንሂድ የመጀመሪያው ነገር እናት አንተን ስትጥል የስንት ጊዜ የስንት አመት ልጅ ነበርክ አንድ በዛን ሰዓት አላቀም አንተ ማታቀ እንደው የሰማው ነገር ካለ ብዬ ነው ታሪክ ሰሙ ነገር ቆይ ትንሽ ተማሪ ነበርች አው ሲት ወለደች ታቤት ደሞ በጣም ተጽነው ነበረባታል እናት እሺ ቤቷ ማድረዛ ታለች ዘጋጣም ሲት ይወጣ እስኪ ሄ አይሰማም ዮሐንስ በደንብ ነው ለላ ያጋጣም ይሄደች ነበር እናት ይሄደች ነበር በወቅቱ ተማሪ ነበረች ተማሪ ነበረች ልክ ነኝ አይደል እና አጋጣሚ ወለደች ወስ ወልደኝና እዛ ቤት ደሞ ሙስሊሞች እንደዚህ ታወቁ ነበር አጋጣሚ ተማሪዎቹ ነበር እዛ ቤት እና ወልዳ ታለች ስትለን ከዛም በኋላ አጋጣሚ ያለፈው አረም ያስ ልጅ የሚያሳድግ ብላ ያቺ ደሞ ጓደኛ ታስቀምጣለች ራሷን እናት ስታስቀምጣይ ወጣች እንደች ነው ይያለች ነበር አጋጣሚ የናት ጓደኛ ናቸው ማ የናት ጓደኛ ነች በወቅቱ አብራት ልጅ ትፈልጋላት ትፈልጋላችሁ ወይስ ትለይ ነበረችው ወይስ አው እዛ እኔ ጥላኝ ሄደች ቤት አውጥቶ ማን እዛ ትልቅ ሲሆን ትንሽ አላቅም በዛ ሰዓት እኔ ማዘራው አሳዳጊ ስነግረኝ ነው እሺ ከዛም በኋላ ሲባል አጋጣሚ ያልፈች አረ እኔ አሳድጋለሁ እንዲቆ ልጆቹ ለልጆች ነበር ወደጭ ወስዶብኛል ይሄንን ልወስድብኝ ስለት አልሰጥም ብያቸው ጫኩባቸውና በቃ ሱና ተረፍኩኝ እነሱ ወሰዱብኝ ከዛም በኋላ ልክ አባቴ ማን አሳዳጊ ማን ሞተ አጋጣሚ አሁን በፊት አብሮ ነበርኩ እዚህ ጋር አሁን ቤት ውስጥ ማን
ከዛም ባቱ ስሞት በቃ ይዛኝ ደሳ ከፍ ለገር አሃ ከዛም ወዛድጌ መጣው ከዛን ከመጣም በኋላ ከዛ ስንት አመት ቆየ አኔ አላስታውስም በጣም ብዙ ጊዜ ቆይታ ነው ያ ወንድሞች ልጆነ ነኝ መጣው ወደ አዲስ አበባ እዛ ህፃን ሆነ ይድክ ወደ ነቀምት መስመር አዎ ብዙም ወደዚህ ተመለስ ሲመለስም ትልቅ ማል ነበር ቢያንስ ልጆነ የ15 የ16 አመት ነኝ የመጣው ከዛስ ከዛም በኋላ ይያርኩ 15 እና 16 አመት እዛ ነቀምት ስታድግ እንዴት ነበር ያደከው እንዴት ነበር እዛ ያደኩት በማይነት ሁኔታ ነበር የማዘር ወንድሞችም ነበሩ እሺ እና ወቆል ሙዝም ዘበድ ሰገብ ከተማው ውስጥ ነበር ከዛም በኋላ ማዘር ይያልክ እየጠራቻለሁ አዎ ጥሩ የምናቴ ይያልክ እየጠራቻለሁ አዎ እናት በቃ እና እናት አሳዳጊ ይሄን ነው አዎ ነቻ ጥሩ እሺ ከዛም በኋላ ሳደቅ ይዛኝ መጣች ከዛ አዲስ አበባ ገባን እዚህ ተበይታችን ተመልሰን መጣን አካዳሚ ይያወራ አሳዳጊ አዎ አሳዳጊ ጋራ አዎ መጣን አብረ በቆየህበት ጊዜ እዛ ለ15 አመት ያክል ነቀምት በቆየህበት ጊዜ እንዴት ነበር ያደከው ከዛ ከነበሩት ከቤተሰቦች ጋራ ወንድሞቹ ጋራ ከሷቸው ወንድም ጋራ ወንድሞች ጋራ በጣም አይነት ሁኔታ ነበር መታረከው ልጅ ተብለ ነው መታረከው ወይስ አሰይት ነበር በጣም በቃ አስጋሪ ያጨናነቀው ነበር አንቺ ከተይንት ቃላ ከታ መጣሽ መልሽ ወደ አገሩ እንድዚህ መጣሽ ወንድሞችሽ ጋር አታቂው አታ ለም ታሳድያለ የሰው ልጅ መልሽ ወደ አዲስ አበባ ለም ታመጫል ምን በጣም ለምን ነበር እንደዛ የሚሉት በቃ እኔን አቆኝማ ወንድሞች አናቸው በቃ የወንድም ልጅ ደሞ ያገር ናቸው በቃ እኔ ያገር ናቸው ምንድነው ብዙ ናቸው በቃ የወንድሞች አልጆች በቃ እነሱ አይናገሩኝ ወንድሞቻ ምናን በቃ ተጽኖ አርጎብኝ ነበር በቃ ሰምታላደረችና በቃ መልሳኝ ዛይ መጣ ያ አዲስ አበባ 15 አመት እዛ ስታድግ በተመችቶ አይደለም ስታድገይ ነበርው አዎ ምቾትማ ውዚ የለም ጋር በቃ ያሳም በጣም ስለመወዳ ሰምተወደኛል በቃ አንድ ነገር እንኳን ቢሆን አዎ አሳደገ አንድ ነገር እንኳን አንዳንድ እዚህ አዲስ አበባ ያስ ውጪ ሳመሽ ደስ ይላል እዛም በኋላ እንደዚህ በቃ አሁን ድሜራሱ ሲያገናኝ ራሱ በቃ ሁለት ያባትና የናት ፍቅር እየሰጠኝ እሱ ነው ሁለቱም ምንም ዞር ማላዩኝ እንዴ ልጃለና እሱ ራሱ ወንድም ሄዶ እንኳን ስነግራቸው እኛ አናቅም እንዲባል ሰው ወንድም ማን ነው ሚካስ ኦኬ ቆይ እሱ ሌላ ታሪክ ነው ከ15 አመት በኋላ ወደ አዲስ አበባ መጣ ልክነኝ አዲስ አበባ ስትመጡ ቆይ ወደ አዲስ አበባ ከመሄዳችሁ ከመምጣታችን በፊት ወደ ነቀምት ሄዳችሁበት ምክንያቱ ምን ነበር? ለምን ነበር ሄዳችሁት? ሽሽትና ወይስ ምንድነው? ሽሽትሳን በቃ ያ ማዘን በዛን ሰዓት ሰላም ምላትም በቃ እዛ ይዛኝ ሄደች። ምክንያቱ ምን ነበር? ሰላም ያጡበት ምክንያት ምን ነበር? አይ በቃ እንጃ ማለት ወንድሞቿን ደውሎ ጠርታ ነይ በቃ እዛ ከተገረሽ እዚህ ከመጣ እንጂ አንተ ለማሸሽ አንተ ለመደበቅ ምናምን የተደረገ ምንም ነገር የለም እንደዛ ምንም የለም በቃ እዛ ሄደን ምናምን ከዛ ወንድሞቻም እንዳል በዩት ሳላለቁባት በቃ ወደዚህ ተመለሰን መጣን በቃ ግቤታ መሰላም ገባን ወንድሞቹ አለቁባት ማለት አዎ የማዘር ወንድሞቹ እንዳል ሞቱ እሺ ሁሉ እዚህ መጣ የለም እህቶቹም ወንድሞቹ ቀር የለም መጣን ሳባ ገባን ከዛም በኋላ እዚህ መኖር ጀመር እኔም በቃ ባለኛ ቅም አግዛት አለው እሷም እንድትደክምብኝ አልፈልግም በቃ ያለኝ ከዛ አዲስ አበባ መጣችሁ አዎ መጣ አዲስ አበባ ከመጣችሁ በኋላ እንዴት ነበር ግንኙነታችሁ ኑሯችሁ እንዴት ነበር? እዚህ ከመጣን በኋላ አረዳ በቃ ጥሩ ኑሮ ምንኖረው እኔም አላስቸገራትም ያገኘው ልብስም ጫማ ራስን ችዬ እሷ ራስ ቸገራት አንድ ነገሮች ሸፍንላታለሁ እድርም ከዚህ እድርም ሸፍንላታለሁ በቃ ጥሩ ኑሮ ምንኖረው እናቴ እግዚአብሔር ይመስገን አሁንም በህይወት ያኖርልኝ እና እናት በጣም ትልቅ ናቸው አሁን አሳዳጊ አዎ በጣም ትልቅ ሰው ናቸው አዎ አዎ ካንተ በፊት ልጆች የሏቸውም ነበር? ሁለት ልጆች ነበሯት እሺ እና ፈረንጆች በፊት ልጆች ይወስዷል ነበር አሁን የት እንዳሉ አይታወቁም የሳቸው ልጆች አንድ ወንድና አንድ ሴት ማን ነው ስማቸው አንዱ ታቋለ አይ በደንብ ረሳች ላሉ ስለቆየ በዚህ አጋጣሚ እኮ ካወቃቸው በቀላሉ መንገር ይቻላል አዎ ማለት አንተ ከመወለደ በፊት የነበሩ ናቸው አንተ ወይም ወደ እሳቸው ቤት ከመምጣት በፊት የነበሩ ናቸው በቃ እኔ ገና ሳልወለድ ምናምን ነግራኛለች አዎ እናቴ ነግራኛል እንደውም ከነሱ ከሄዱ ራሱ አንጉዞች እየመጡ ነው እና አሁን እንደዚህ ስሰማ ኩባ ምናምን ነው አሉ አንድ የመጣ ልጅ ነበር አጋጣሚ ስጠይቆ ሰው ልኮ እንደዚህ ሰፈሩ እጄ ኩባ ሄዷል ምናምን ኩባ ናቸው ያሉት ምናምን አለ ከተየኩም በኋላ ከዛም በኋላ እሺ ማን ድጋም ስጠይቆ አሁን ደሞ ወደዛ እንዴት ነው የምንጠይቀው ምን ይችላል ሰው በቃ አንድ ሴት ይሆን በየት አሁን ይሉ እሳቸው ልጃቸው ነበር እዛ እንደውም ሊጠይቁልኝ ይሄድኛል በአጋጣሚ ነው ይወታቸው አለ እዛም በኋላ በቃ እንጠይቃቸው በቃ ያው እግዚአብሔር ትምሮ ምን ነገር ይችላል
አሁን እንግዲህ እንዳልክ እግዚአብሔር ያቀርብልን ነገር ጥሩ አሁን እንግዲህ እናት በጥሩ ሁኔታ ያሳደጉን አሳደገውሃል በጥሩ ሁኔታ እዚህ ደረጃ ላይ አድርሰውሃል ግን ትልቁ ነገር ቀጣ ያለው ሁኔታ ምንድነው የሚለው ነገር እናውራበት ነው የሚሆነው እስኪ አንዳንድ ጉዳዮችን ያነሳን እንምጣ እናት አንተን ጥላ ከሄደች በኋላ እንግዲህ አንተን ጥላ ሄደች 15 አመት ደሞ አንተ ሌላ ሀገር ላይ ያደከው በጣም ይገርመው ነገር አንተ ያደከበት ቤትና እናት የምትኖርበት አከባቢ እናት ይያልክ ወይም የወለደችን ሴት ይያልክ የጠራት ያለችው ሴት የምትኖርበት አከባቢ በጣም ተቀራራቢ ነው ለከን ተሳስቻለሁ አይልክን እንዴ አንተ ሰፈር ናችሁ ያው ነው ምን ተቀራራቢ ነው ያው አደባባይ ነው የሚለየው አደባባይ ነው የሚለያችሁ እንጂ በጣም ቅርብ ነው ጥሩ ታዲያ ይሄን ያክል አመስጥ ቆይ አንተ እናትን ለማግኘት ወይም በልጅነት የ16 የ17 አመት ልጅ በነበርክበት ጊዜ አንድ ሰፈር እየኖራችሁ የቺ ሴት እናት ነሽ ተብሎ አልተነገረህም? እኔ በማለት በዛካቢ እናት አለች ብላ ራሷ አሳደገኝ ነግራኛለች። ግን ደግሞ ልጅ አይደለም ይሉ ነበር። ያላቅም አሁን አጋጣሚ ያው እንድም አለ ተብየ ተገኘ ከዛ እናታችን እኮ በህይወት አለች ይለኛል። እንዴ እሺ ታዲያ መቼ ነው ተስተዋውቀን ስለው አይ ኮስቲ ማሚ ይለኛል። እሱም ደግሞ ስራ ነው የሚውለው። ከዛም በኋላ የሆነ ጊዜ አንድ እንትናለች ማረሚያ ቤት የምትጠብቀው ፖሊስ ነበረች እና አብረው ጓደኛዎች ሄደው ስታናግራት እኔ ስለሱ አትንገረው እንደዚህ ባል ስም አላቆም የለኝ እንዴም ባል ልጅ የለኝም እኔ አትምጡብኝ ምናምን እና የቀብርለትም እንደዛ ብላለች አሉ። የቀብርለት ራሱ እንደዚህ ምክያስ ብቻ ያን ስም ባል ልጅ እኔ የለኝም በቃ ብላለች እና ያው የብዙ ያለኝ ሰው የለም ትላልቅ ሰዎችን እኮ ተልከውባታል እኔ እንዴም ባል ልጅ የለኝም በቃ እንደዚህ ብላ መልስ መልሰለች ለሁሉም በቃ አንተ አይታት ታቃለህ እናተ አኔ አላቃ አሁን ባያት ራሱ ምን እንዳልክ ነው አላቃትም በእንዲ ተገናኝታችሁ ፊት ለፊት ተገናኝታችሁ አታቆም አላቃትም እኮ አልኩ ባያት ራሱ ባያት አላቃትም ነው ወይስ ተገናኝተን አናቀም ተገናኝተን ማናቀም ባያትም አላቃትም አይታትም አታቃ አላቃትም አባት ራሱ ባያዋስ አላቀው ባያዋላቅም ነው አግኝቼው አላቀም አግኝቼም አላቀም ባያም ራሱ ነው አላቀም ምን እንደሆነ አላቀም ምን በቃ ነኝ እንጃ ይጨንቀኝ ራሱ ምን እንደሆነ እኔ እግዚአብሔር ያውቀው እንግዲህ ምን እንደሆነ እኔ አላቀም ቆይ እንግዲህ በደንብ ያጣራን ያለውን ጉዳይ መስመር ያስያዘን ያንዳንዱን ጉዳይ በጥልቀት እየተመለከተ ነው ምን ሄደው አድማጮች ሊኖሩ የሚችሉ ነው የስነ ልቦና ጫና ምን ያክል ከፍተኛ እንደሆነ ከዚህ በፊት ካቀረብናቸው የሬዲዮ ፕሮግራሞች ተነስተታችሁ መገመት ትችላላችሁ ማሰብ ትችላላችሁ ነገር ግን ይሄ የሆነበት ምክንያት ምንድነው እናት ስምትሸሽበት ምክንያት ምንድነው እናት ለምንድነው መሸሽ የፈለገችው ለምንድነው ልጇ ይያለ የለኝም ይያለች ልትሸሽ የፈለገችበት ምክንያቱ ምንድነው የሚለው ነገር በደንብ የተመለከተ ነው የምንሄደው በስልክ መስመራችን مناስገባቸውም አካላቶች ይኖራሉ ሌላው ነገር አባቴ የት ነው ያለው ያንተ አባት ማለት አባቴ የት ነው ያለው ብለህ ነው ተሳስተው አባቴ አሁን ቀድም ወደወልን ጋር ጠይቀዋል ወደ አቃቂ ነው ያለው በዚህ በቃልት በኩል አዛን ያለ ብሎኛል አሁን ስልኩን እየሰጠሰው ይያለ አለ በየት አግብቶ ነው ኖሮዛ እናምን አለ ደውለት እንደምን ሞክረው አንተ ደውለለት ታቃለህ አኔ እንደውይለት አላቀም ደውለለት አታቀም ለምን ነው የማደውልለት አባት አለ ስትባል እንደው ድንገት ይላል እኮ አባት በህይወት አለ ሲባል ያሳደጉ አባት አንተ ልጅ ሆነ ነው ያለፉት ወይም ያረፉት እናት ሲያሳደጉ ብቻቸውን ያሳደጉ በጣም ዋጋ ከፍሎ እንዳሳደጉ እንግዲህ ተመልክተናልና በብዙ ችግር ውስጥ ነው ያሳደጉ እናት ያለ አባት አሳደገውሃል አንተ አባት ያባትን ምንነት አታውቅም ድንገት ግን በህይወት አባት እንዳለ ሲነገር ዛሬ እናትን የፈለክበት መንገድ ያከል አባት ለፈለክ ለመፈለግ ያልሞከርከው ለምን አልፈለከው ምንድነው ምክንያቱ ያው በቃ ስሙቆ አባት ፍቅር እኮ አልሰጠኝም እናትም እኮ አልሰጠችም እኮ ስማል አልሰጠችም ስማል እንደውም ከምን የፈለከው አሁን መመሰለክ ያለስ አባትን ለምንድነው ያልፈለከው ለምንድነው ለመፈለግ ጥረት ያላደረከው ለምንድነው ያልሞከርከው እዚህ አክባቢ እንዳለ ተነግሮሃል ወይስ አትፈልገውም ጭራሽ አሬ ለምን አልፈልገው እሱም ግን እዚህ ጋር ምን አለመሰል እንዳልከ እኔ አሁን ስልክ ምደውልኮ እንዳንተ ላነሳልኝ ይችላል ሞከረ ነበር በእንትን በገዛን ስልክ ሞከረ ነበር አነሳም ከነጭራሽ የሆነ አጋጣሚ ደግሞ እንደዚህ ደወልኩለት እኔ በራስ ስልክ ዝም ብዬ ሰጥቶኝ ገዛን ከኔ ምንም አነሳም ከሱ ጋር ራሱ ልጅ እኮ አለ ምናምን ብሎ ስለ አረ በቃ እንገናኛለን እመጣለሁ በቃ ነው ከአካባቢ እንገናኛለን ብሎ ጭራሽ ስልኩን ዘጋው
ከዛም በኋላ ገዛኝ ራሱ አበደበትና በቃ ተው በቃ አንድ ቀን እግዚአብሔር ያለቀን ታገኙና ላይታወቅ ምናምን አለኝና በቃ ሱም ተራደ ራሱ አውራሱ አይደው ሰድቦት አርዱ በስልክ ላይ ነው እንዴት እሺ እንገናኛለን ብለው አሁን ደግሞ ስልኩን ዘጋብኛል ማለት ተናደበት ራሱ ጥሩ እስኪ አንድ በጣም የሚገርመኝ ነገር ወንድሜ ጓደኛ ነበር ልክ ነኝ አዎ ነ ወንድሜ ያንተ የናቴ ልጅ ወንድሜ የምትለው ሰው ጓደኛ ነበር አዎ እንዳም አንድ ልጅ ነው ያስተዋወቀን እንደዚህ አብሮ እንደዚህ አስተዋወቃችሁ አስተዋወቀን ወንድሜ ነው ብሎ ነው ያስተዋወቀው አይደለም ታውቁ ጓደኛዬ ነው እንጂ እንደዚህ ወንድሜ ነው አልተባባላችሁም ከዛ ጓደኛሞች ሆናችሁ አብረን ወክና አደጋን አንድ ሻይ ምናን ተጣነ እየዞር ካፌ ምናን ማታ ማታ ከዛ ሰላም ተባባለ ከምዚያለ ወደ የቤታችን እንሄዳለን አብራችሁ ታውቁ ጓደኛሞች ሆናችሁ እንዶ አውርታችሁ አታቁም እናት አባት ምናምን ነገር ተነጋግራችሁ አታቁም ነበር አሁን ምን አለ መሰንዳል ይሄ ልጅ አሁን እንደዚህ ጥሩ ነገር ደረጃ ላይ ያደርሰን ይያለ ይወጡ አለፈ ይነግረኝ ስለማዘርም ስለፋዘርም ይነግረኝ ያለ ይነግረ ነበር አህ ይነግረኝ ነበር መጀመሪያ አታቀም ነበር አኔ አላቀም ጓደኛ እንደሆነ አይ ሚን ወንድም እንደሆነ አታቀም ነበር አላቀም ጓደኛሞች በነበራችሁበት ጊዜ አንዳንዴ ምንድነው አሁን ትግስት የኔ ጓደኛ ነች እነ ትግስት ቤት ሄዳለው ስለነ ትግስት ቤት ብዙ ነገር ማቀው ነገር አለ ስለ ወላጆቹ አቃለው በቅርበት ቤታቸው ራት ጋበዛሉ አንዳንዴ ይሄዳሉ እንደዚህ የጓደኝነት ነገር አለ በተመሳሳይ ሁኔታ እሷም ነው ይጋት እንደዛው ተረጋለች አንተ ጓደኛ በመሆኑ እንደመሆኑ መጠን እቤታቸው የሚሄድ የመቅረብ እንደዛ አይነት ነገር አልነበራችሁ አልነበረን ዝም ብሎ ካፌ ጓደኛ ነበር አውረን በቃ ሶስታችን አንድ ሙስሊም ጓደማ አመት ነው የሚባለው ከሶስታችን ከሶስታችን በቃ አንድ ላይ እንሄዳለን ህይወቱ ያለፈ ጊዜ ራሱ እሱ ነገር እንደ ማጋጣሚ ሰራ ነበር ህይወቱ ያለፈ ማለት መኪና አደጋ የደረሰበት ቀን ማለት ምን ሆነ የሞተው በመኪና አደጋ መኪና ሲኖትራከር ነው የወጣበት እንደዚህ ማቀለበት መንገድ ላይ የነዳ ከላይ ከሆን ከተወጣ በቀላሉ የወጣበት ህይወቱ ያለፈ አንኮርላ መኪና የነዳ ነበር እና ከላይ የወጣና ከበማል ይመጣና የወጣበት በዛ ህይወቱ አለፈ ከዛ ይደውልና የጓደኛ ይነግረኛል ከዛም በኋላ ሄድኩን ቤታቸው ከዛም በኋላ አመሸው ከዛቸው ስትሄድ ቀብር ነበር ማምሸት ምሽት የሚባል ነገር አለ በዚህ ሂደት ውስጥ እናትህን አላየሃትም አንይ ስታለክ ሳይቻታል እቺ ነች ብሎ ሰው እንደዚህ በእጅ ተቆምኛል እቺ ነች እናት አሉ እሺ ግን ማለት የቀብር ሂደት የሚቻለው ቀብር ያለው በስነ ስርዓት እንደውም ደንግጣ ምንድነው ይሄ ልጅ ምናን ብላ አንይ ሰው ነው ነገረኝ ይሄን ታሪክ ራስ ይሄ ልጅ ደግሞ ምንድነው ሰው አንድ የሚኪ ወንድም ነው ስትባል በቃ እሷ ሐሳባ ልጅ ላይ ነው በቃ ልጅ መሞቱ በቃ ሐሳባ በቃ የለችም ፊንት ትምላለ እዛ ላይ ተናገር በቃ አውራስ እኮ ስራት ስራንም ተታለች ልጅ ከመሞቱ በኋላ ስራ አቆመች በቃ ከቤት ማትወጣ ነው ሰው ይነግረኛ ጎረቤት ማለት ደሞ እኔ ልጅ አመሆኑን የማቃት ዘሰፈር ማቅ የለም በቃ ሁሉም ያቃል ሰካብ ማቀል ታልክ ሰዎች ያቃሉ እሷ ለምንድነው በቃ ያው ምስጥሯ እንዳይወጣባት በቃ አጣልፈልኝ አከባቢው እንግዲህ አሁን እኔ ለመመልከት እንደ ወደ አከባቢያቸው ወደ ዳንሰፈር ሄጄ ነበር እናንተ አከባቢ ጋር ወይም እናንተ የምትኖሩበት አከባቢ የማያቅ ሰው የለም ሁሉም ሰው ነው የሚያቀው ሁሉም ያቃሉ አልሞስት ያናገርኳቸው ሰዎች ሁሉ የቀረብኳቸው ያወሯቸው ሰዎች ሁሉ በደንብ ነው ሚስጥሩን የሚያቆት ምንም የተለየ ነገር የለም ምንም የተለየ ሚስጥር ሆኖ የቀረበ ነገር የለም እና ምንም ሚስጥርነቱ አልታየኝም ብዬ ነው በቃ እንግዲህ እና አንዳንድ ነገሮች መረጃም ሰጥመኝ ነበር እነሱ ናቸው ያን ገዛኝ ያልኩ ነው ቆስቲ ከጓደኛ ጋራ ወይም ኋላ ላይ ወንድም እንደሆነ ያወከው ሰው ወንድም እንደሆነ አውቆ ነው የሞተው ወንድም መሆኑን አውቋል ከመሞቱ በፊት አንተ ወንድሙ እንደሆንክ አውቆ ነበር አዎ ማለት አሁን ያው ነው ሴት የቀደም አሁን እሷን ሁሉ ነገር ያገናኘችው አቤድሪስ እዛ መጣችው ነገረችው አዎ ወንድም አስተዋወቀችን ካሳደገ ነው ምን አለሱ ስልክ ሲሰማ ወንድም ነው ሲባል ምንድነው ያለው እኔ አላመንኩም ማለት በቃ አለቀሰ እሱ ራሱ እኔ ወንድሜውን ራስ አላወቅኩም እኔ ኮብሮ ዋክ እናደርጋለን ማታ ማታም እንገናኛለን እኔ እንደዚህ ነው ራስ አላወቅኩም እግዚአብሔር በቃ እኔ ማቆ ነገር የለም ራሴ ደነገርኩም ገና ሳይሆን ምናምን አለ ከዛም በኋላ አገናኙ ከዛ በቃ በስልክ ተደዋወለ እንድገናኛል ማታባተው ለበቀ ወክና አረጋለ እሱ ከናት ጋር ያገናኘ ሙከራ አላደረገም አልጣረም ለማገናኝ ጥሯል ግን እሷ ፍላጎት ያላት አይመስልም ነው ተስፋ እንዴ ማለት ነጭ እናት አዎ ጠይቀ እናት ፍላጎት የላትም አዎ ያላት አይመስልም እንድዝ እንዴ ነው ምናም ስለው በቃ ነግሯለች በቃ ከናትም ጋር ማገናኝ ተገናኙና ያናግራን ስለ ቆይስ ሲመምደኛል በቃ ሁሌ ስለሳነሳበት
በቃ ያው ቢብትለው ነው እንጂ ቢባትለው ደግሞ ሶዳ ያገናኝ ነበር። ዛም በኋላ ራሱ ያኔ ራሱ እህትዮ አክስትዮ ሞተች ካል እጄ ቀብሬ ነው መጣው። ድጋሚ ማለት ማን ነው ቀድሜ ሞታው? ቀድሞ ነው አክስትዮ። እሺ አክስትዮ የሱ አክስት ማለት እሺ የሱ ያ ያንተ አክስት ማለት ነው። እሺ ሄደን ቀብሬ መጣን። ከዛ ሱ ሞተ እጄ ቀብሬ መጣ። ከበርኩም በኋላ ወይ ቤት ሂደት ውስጥ እናት እያየች እንኳን እንዶ አንዳንድ ጊዜ መቼም ወላጅነት አለ ልብ ደንገጥ የሚል ነገር የሆነ ደንገጥ የሚል ነገር እንኳን አላየህባትም አልተመለከታችሁም? ምንድነው እሷ ምንድነው? አንደኛ ልጅ መሞቱ በቃ ድንጋጤ ባለ እስከ ማለቀቃት። እህቷ በሞተችበት ጊዜስ የሷ እህት በህይወት የለች ሞታለች። ቀብር ሄደ ነበር ወጥቶ? አዎ ይቻ ተጠልት ነበር። እቺ ነች እናት አላሉም? የመጀመሪያው ቀብር ላይ አዎ ብለኛልስ ነግሮኛልስ። እሺ ያው ነገርም እሱም ነበረ። እሱንም አንዳንድ ነገሮች አገስኩ ምክታገስ ስራዎች ነበሩ። አይች መዘውል ነገር አገስኩ። ከዛ ቀብር ቀበርኩኝ። ሁሉም የሰፈርጀሱ ጋር ሰይዷል። ቀብረ መጣ ያው ወደ ቤት ተመለስኩ። እንደው ከዛም በኋላ እናት ነሽ ሲባል አንተ በድፍረት ሄደ ቤቷ ድረስ አንኳክተ አንቺ እናት ነሽ ወይ ምን ነሽ ብለ ለመጠየቅ አልሞከርከም? አንድ ሰፈር ናችሁ አንድ አካባቢ ናችሁ ነውስም እንደ አልጠየቀም? ለምን አልጠየቀም? አይ አባባ ነገር እዚህ ጋር ምንድነው? እኔ አሁን እጄ ብጠይቃት አላቀም ወደዛ ሄድ ብትለኝ ለምን እንት እጄ ደሞ ወደዛ መሄድ የለብኝ ይነግሩኛል ብዙዎች። እንዲህ በቃ ማለት ለክሶ ላይም እዛ ንዛዝ ሰጥ ራሱ እኔ አንድ ልጅ ብቻ ነኝ ያለ ዮሐንስ ባልጅ የለኝም። ንዛዝ ሰጥ እዛ ለክሶ ቀብር ቦታ ማለት እኔ አንድ ልጅ ብቻ ነኝ ያለኝ እና በቃ እኔ ዮሐንስ ባልጅ የለኝም ብላ በቃ ስታወራኝ ሰማሁት። እኔ ራስ እዛው ቆሜ ነበር ዩተራን ግቢ ውስጥ ከተቀበረ በኋላ ወደ ቤት የመጣው ነው። ጥሩ እስቲ በስልክ መስመር ሰው ለማስገባት እንሞክርና ተመልሰን እንመጣለን። ለማንኛውም አንድ ሰው እናስገባ እስቲ። እኚህን ሰው ስናስገባ ሌላ ምናገኘው ነገር ይኖራል። በስልክ መስመራችን አንድ ሰው አስገብተናል። በደንብ ሊያብራሩልን የሚችሉ አንድ ሰው አስገብተናል። ሄሎ ሄሎ ጤና ይስጥልኝ። እግዚአብሔር ይመስገን። ወይዘሮ አቡነሽ ደህና ነዎት? አቤት እግዚአብሔር ይመስገን። እግዚአብሔር ይመስገን። እንግዲህ ይህንን ጉዳይ በተመለከተ ፕሮግራሙንም ገና ሳስብ ስንጀምር መጀመሪያ ካገኘነው ሰው መካከል እርሶ አንዷ ነዎት? አዎ ቀደም ሲል ለመግለጽ እንደሞከርኩት አንድ ግራ ያጋባን አንድ ጉዳይ ይሄንን ጉዳይ በተመለከተ እናቴ ሷ ነች ብሎ እናቱን እናቴ ነች ብሎ የሚያስባትን ሴት ወይም እናንተ እናት ነች ብላችሁ የምታስባትን ሴት በተደጋጋሚ ወደ ቤቷ ሄደን ነበር። ባለፉት 2 ወር ከ20 ቀኖች አከባቢ በጣም በተደጋጋሚ ወደ ቤታቸው ለመምጣት ሞክረን ነበር። ነገር ግን የሚነገረን ተመሳሳይ ነገር ነው። ገጠር ሄዷል፣ ሀገር ውስጥ የሉም፣ እዚህ የሉም፣ ዛሬ የሉም፣ ነገም በተመሳሳይ ሁኔታ ስንሄድ የሉም የሉም የሚባል ነገር ነው። ስልካቸውንም ሊሰጡን ሊያገናኙን አልፈለጉም። እና ምንድነው እንደው ያስጨነቅናቸው ይሆን? እናት ሳይሆኑ እናት ነች ብለው ያስጨነቅናቸው እንደው ሰጋሁኝ። እርሶ የሚያውቁት ነገር እስኪ ንገሩኝ። እኔ ማጋው ያብራ አደጌ ነች ጓደኛዬ። የእርሶ የቅርብ ጓደኛ ነች? የቅርብ ጓደኛዬ የኔ ልጅ ወጣ ሲሳይት ላይ ነው። እሺ ተማሪ በሆነችበት ሰዓት የልጅ አረገዘች። ምን አሉኝ? ተማሪ ሆና የልጅ አረገዘች። ተማሪዎች ነበራችሁ? እሺ ተማሪ ነበር። እሷ ራሷ ተማሪ ነበረች። እሺ አባትዬው መዘጋጃ ነው የሚሰራው። እሺ አዎ በዛን ሰዓት አረገዘች። ነውርም ነበረ። እንደው ስንተኛ ክፍል ላይ ነበረች ያስታውሱታል? ሰባት የተማረች መሰለኝ እስከዛ ድረስ። በወቅቱ ሰባተኛ ስድስተኛ ክፍል እያለች ማለት ነው? አዎ ልጅ ሆና ነው የወለደችው ማለት ነው? አዎ ልጅ ሆና ነው። አሁን እሷ ተማሪ ነች። ያው ነውር ነው። እንጀራ እናትም ቤት ውስጥ አሉ። የሷ የ ጥሩ እሺ እንጀራ እናቷ ነበሩ። በቃ አሁን ትንሽ ትምህርት ቤት ስታቋርጥ ጊዜ የምትሄድበት ስታጣ ወደ ቡና ቦርድ ወሰድናት እኛ። እሺ ወደ ቡና ቦርድ ወደ ቢሽ ቤት ስትሄድ በቃ እንደው እኛ እንኳን ረባ ልምድም ስላለን ምን ደመወዝ እንወስዳለን? እሷ 3 ብር ከ50 ሳንቲም 3 ብር በሳምንት ይዛ ትገባለች። ከመውለዷ በፊት ነው ወይስ ከወለደች በኋላ? ከመውለዷ እርግዝና ነው። እሺ ነፍሰ ጡር ሆና? ጥሩ እሺ። ከዛ በቃ ወዷም እየገፋ ሲሄድ እዛ ጓደኛዋ ቤት ሲያማት እዛ ጓደኛዋ 18 ገባች። እሺ ገኒም የእኛም ጓደኛችን የልጅቷ። እሺ እዛ ገባች እዛ ወለደች። በቃ እንደው እኔ ልጅን አልፈልገውም ሰው የሚወስድ ሰው ካገኛችሁ ስጡልኝ አለች። እዛ ለውልስበት የልጅ
ተጥራቶ ደሞ ዘትፈልግና ይሄ ልጅ እንሽት ያገኝና እንታዳም ተሰጠኝ። እንደው ጥላው ነው የሄደችው ወይስ ኢዛ ነው የመጣችው? አይ ኢዛ መጣ ነው የተጣጨው። እሺ። አይ ኢዛ መጣ ነው የተጣጨው ከነህቷ። እሺ ከህቷ ጋራ ሆነው? ከህቷ ጋራ ተጥሎ ጋራ። አሁን ማች ከማች እህት ጋራ መሆኑ ነው? እሺ። አዎ ከማቻ ጋራ። እሺ ጥሩ። ከማቻ ጋራ። አዎ ከማቻ ጋራ መተሰጥቷቸው አቀልኝ ነው ያው ተሳደጉ። አሁን ሲሉ ለፍ ዘራ በቃ ዘመድም እንዳትስም እንዳጎዝ ሞና ተጥራባው ብለው እኔ ጋር መተሳሰብ ጥየቃ እንደዚህ ምን እናሁንና ጠይቁልኝ አሉ። አሁን እርግና ጠየቋት። ጠይቃ ጊዜ አይ እኔ ሰው ለኝ አለሁት ሰው ለዚ አለሁኝ እስኪ ለማንኛውም እህቶቼን አነጋግሬ እነግርሻለሁ መልሱን አለች። መቼ ነው መቼ ነው ይህንን የተነጋገራችሁት? መቼ ነው? ቆየ ቆየ ቆየ። ልጅ እያለ ነው እሱ ማነው ባለ ታሪካችን ዮሐንስ ህፃን በነበረበት ልጅ በነበረበት ጊዜ ነው ካደገ በኋላ ማቱ ምራቱ ነበር። አሁን እሺ ወንድም የማቱ ምራቱ ነበር። እሺ ከዛስ በኋላ ይሄም ጥብዬ ጠየቋት። ዛሬ ምጥቻለሁ መልሱን ተነገ ወዲያ መጥቼ ይወስዳል አልኳት። እሺ አለችኝ። በሶስተኛ ቀን ደግሞ ሲሄድ እቺ ማቱ ልጇ እሱ ልጅሽ አይሆንም አንቺ ምን መራተኝም ብላ ስላለችኝ እንግዲህ ወዲህ ምን ታረጋለሽ አትቅረቢ አትጠይቂ አለኝ። እኔ ሰው መጥቶ ጠይቆኝ ነው ያ ቦን ጠይቃኝ ነው ስለዚህ ምንም አረጋልሽ በቃ ራስ ጉዳይ ምንም አያገባሽም ዝም በይ መቁጡ አለች አለቻት። ያው ዝም ብላ ቁጭ አለች። እህቷ ማለት ነች ዝም በይ አለቻት። አዎ እሺ ጥሩ። እና ስቁጭ ብለሽ አንቺ እንደገና ልጅ አንብሻለኝ አባባላቸው ይመስለኛል። አሀ እሺ እሺ። አሁን እቺ ማች ነች እንግዲህ አለቻት። ያው መቼም እናምታውን ከቸም ታደርሱ ቀሩ እኔም ደግሞ በቃው ልጅና ልጅን አገናኘው ሟችን ወንድምየውንና እሱን አገናኘዋቸው። ወንድምየውና እሱን ሲያገናኙ ምን ብለው ነው ያገናኙት? በምን አይነት ሁኔታ ነበር ያገናኘዋት? እኔ ወንድም እኔ እናት ብዬው እሺ እና ተቀጣጥረና ተቀጣጠርንና ያን ቀጥሮኛል ይህንንም ቀጥሬዋለሁ። አዎ በኋላ ያን ተነሳና ቀኑም የለውም ነበር ቃሉን ልወስኛለሁ። እሳቸው ከልጃቸው ጋር መጡ ከዚህ ጋር ያም ደግሞ ከጓደኛ ሟች መጣ። አቡዬ መጥቼ ነበር አጣው ሲለኝ አሁን እነሱም ደም ገብተዋል እና አልኩና ይኸው እንግዲህ ወንድም የኔ እናት ልጅ እኔ እኮ እናቴ ልጅ መሆን አላውቅም እንጂ ወንድም ነው አልያኛውም ወንድም መሆን አላውቅም እንጂ እንደ ጓደኝነት እንቀራረባለን የአስር ቀበሌ ልጅ መሆኑን አውቃለሁ አለ ሟች። እሺ በቃ ከዛ ወዲህ ተያይቱ ተረዳዱ አልኩኝ። እውነትም የተደዋወሉ የተገናኙ ይወያያሉ። አሁን ትንሽ ያስተባል ነገር ነበረ ስለ በቃ ሲሄድ አንዳንድ ነገር አደረግልሃለሁ ብሎታል። የእግዚአብሔር ነገር ሞት ቀደመኛው። እሺ ወንድሙ ሞተ። ታናሽ ወንድሙ ነው ማለት ነው? ታናሽ ነው። እሺ አዎ። ላይ ምን ነው ስፍር ነበር በመኪና አደጋ ነው የሞተው። እሺ አዎ። እና ያው በዛ እሱም ደግሞ ያው አክስቴም ትሞት ሄዶ ቀበረ ከኝ ከደካማ ሰውዬው ጋራ የታረጋስ ጋራ ቀበሩ። መቼ ነገርኳቸው ሄደው ቀበሩ። አክስቴም ትሞት ሄደው ቀበሩ። ግን እንዲህ አይነት ደግሞ ሲፈጠር ልጄ ና በቃ ተንጠይቀኝ ና አይደለም ቀበኝ ዘርህም አይደለም ይህን ነገር ልጁ ሁለት አይነት በደል ነው የደረሰበት። አባት እንደዚህ ጠይቋለ ሲል በማከል ይህ እሱም ቀጥሮ ቀረ። እናትም ደግሞ የሱ ነገር እሱን አታንሱልኝ ሁሉ ሀገር ሀገሯ እዚህ ነው ተወልደ ያደገው አንድ ጋር ነው የምን ሀገር አለ ታውቃ የተደበቀች ስለ እሱ አታውሩልኝ እያለኝ ነው። ይህን ከትላንት ወደረስከኝ ራሴ አይተፈላብኝ። መቼ ነው ያየኋት? ቤተክርስቲያን መቼ ነው? ከትላንት ወደ ቤተክርስቲያን አይተዋት ነበር አግኝተዋት ነበር አይደል? ዛሬ ጠዋት እንኳን ወደ ቤታቸው ሄደን በጠየቅንበት ጊዜ ገጠር ከገባች ሁለት ወር ሆኗት አላሉ። በጣም የሚገርመው ነገር እኔ እንደውም በቀደም ምን አልኩ ፍልሰታ ስትጾም ከቤተክርስቲያን ኢንሳሌ ስትመጣ እሺ የወለድከው ልጅሽን ክደሽ ደግሞ ቤተክርስቲያን ጌታ ሲታረቀናል እንዴ ምን ያደርጋል ቆልፋ ሀሳ ብዬ ተደርጋል። እሺ ቆም ሳይሰጣ በዚህ አንተ ላንተ ደም አወያ ግኝቻለሁ። እሺ አሁን ከሁለት ቀን በፊት ማግኝቷታል። አዎ ምንድነው እኔ ከሁለት ወር በፊት ሲሄድ እነሱ ቤት ሲሄድ ቤት ውስጥ ያገኘዋትኝ አንዲት ታዳጊ ተመሳሳይ ነገር ነው የነገረችኝ። ገጠር ገብታለች የዛሬ ሁለት ወር አካባቢ ላይ ገባችው አለችኝ።
ጥሩ ከሁለት ወር በኋላ ተመልሼም በመጠይቅበት ጊዜ አሁንም ተመሳሳይ ምላሽ ሌላ ሰው ነው የሰጠኝና ሌላ የዛው ቤት ልጅ ገጠር እንደሄደች ክፍላገር እንደሆነች ከሄደች ሁለት ወር እንደሆናት ነው የነገረችኝ። እርሶ ደግሞ የሚነግሩኝ ነገር ከሁለት ቀን በፊት እዚሁ አዲስ አበባ ላይ ቤተክርስቲያን ላይ ተገናኝታችሁ እንደተነጋገራችሁ የነገሩኝ ነው። አሁን ቋታ ከድስራሽ አስቀድሳለሁ እዚሁ ማለት ነው። አዎ ማለት ነው። አዲስ አበባ ነው ሀገራችን ተወልደን ያደግነው አንድ ጋር። እሺ ሀገርም የላችሁ እ እመቤቴ ጥሩ። እስቲ እንደው ሌላው አንድ ጥያቄ ልጠይቆት። አባትን መቼም ጓደኛሞች ነበራችሁ ድሮ የዛሬ 30 በጃንዌ ጊዜ ነው እንግዲህ ጉዳዩ የሆነው ከ 36 አመት በፊት በ 1972 አመተ ምህረት 71 70ዎቹ አካባቢ ላይ ነውና ይሄ ጉዳይ በነበረበት ከአመታት በፊት ጓደኛሞች በነበራችሁበት ጊዜ ብዙ ምስጢር ታወራላችሁ ያስባለሁ። አባት አያቁትም? አባት ማን እንደሆነ አያቁትም? አባቱማ ሰለሞን አለሙ ነው። አው ግን ደው ይላል ታዲያ ነው ፋልኩ መዘጋጃ ይተራ ነበር ጠጪ ነበር ለዘንታት ሊስማለው ላይና እንዲ መዞሪያን መተቀዛና እንዲወጣ ከቤታቸው አንድ አካባቢ ናቸው። እሺ አው እንደው የ ቦክቱ አባት ነው ብለው የጠቆሙ ሰው እኛ እናግራ ነው ነበር ስናናገረው አንድ ነገር ነው የነገረን። እኔ ሴት ልጅ ነች ሴት ልጅ ነች አዎ ሴት ልጅ ነች የኔ ልጅ እንጂ ወንድ ልጅ አይደለም። ለኔ ወለደችልኝ ሴቷ ነች የኔ ልጅ አሉ። አዎ እንግዲህ አሁን አባት ናቸው ብለው እየጠቆማቸው ያሉ ሰው እኛ ደውለን ባናገርንበት ጊዜ የሰጡን ምላሽ ለኔ ሴቷ ልጅ ነች የኔ ወንዱ ልጅ የኔ አይደለም የኔ ሞክሼ ሌላ እንደው የወንድ ጓደኛ ይዛ ነበር የሱ ካልሆነ በስተቀር አሁን የሚሉት ሰው ልጇ ሴቷ ልጅ ነች የኔ ነው የሚሉት። አይደለም የሱ ሞክሼ ሰለሞን አለሙና ሰለሞን ኪዳኔ ማለት የሚኪ አባት ነው። እሺ ይልገሩ አሁን እሱ ሞቷል ልጅም ሞቷል። እሺ ይሄ ግን ቅድሚያ ነው ሴቷ ልጅ በኋላ ነው። እሺ የሁለቱ አባት ሰለሞን አለሙ ነው። እሺ አዎ እንጂ ስለዚህ አሁን የሴቱ አባት ወይም የሟች አባት ሳይሆን የባለ ታሪካችን የአቶ ዮሐንስ የወጣት ዮሐንስ አባት ነው የሚሉት እርሶ ሰለሞን አለሙ? አዎ እንደው ለማገናኘት አልሞከራችሁም የቅርብ ሰዎች እንደሞናችሁ መጣ? አይ እኔ እሱ እንግዲህ እንኳን ትንሽ ምንትዳርም በቄ ነገር ነው አንኳን ጴንጤ ሆኗል አሉ። እሺ ክለምን ትናልም ደግሞ ነቸው ነው ከትዳር እንደዚህ ተዋዋለች እንጂ ያቴ እንናገር ነበርኛ። እሺ እሺ ለምን ወንዳን ፈልገኛችሁ? ጥሩ እሺ። እስቲ እንግዲህ በጣም ነው የማመሰግነው አሁንም ምንችለውን ሁሉ አድርገን በጥሩ ሁኔታ ነገሮችን ለማስተካከል እንሞክራለን ጥረታችንን እስከ ጫፍ ድረስ ነው የምንሄደው። በጣም ነው ማመሰግነው ወይዘሮ አባቡ። እሺ እናንተን ተባበሩ ያሳዝን ነው ልጅ ራሱ ሁለት ያጣ መሆኑ የለበት ነው ግዴታ ግን የሱ ቀበሌ ቤት ነው የሱነት የመንግስት የግል ቤት ነው ግዴታ ማግኘትና በቁማና ማስተካከል ግድ ነው የሚለው። ጥሩ ይንበርቱልን። አዎ ጥሩ። እሺ በጣም እናመሰግናለን በስልክ መስመራችን ገብታችሁ ስለሰጣችሁን ሐሳብ ከልብ ነው ማመሰግነው። መልካም ቀን ይሁንልን። አይ እናንተም ደግሞ እግዚአብሔር ይስጥልኝ እናመሰግናለን። እሺ እናመሰግናለን መልካም ቀን። እሺ እንተግናለሁ። እሺ እንግዲህ አድማጮቻችን ቀደም ሲል ለመግለጽ እንደመከርነው እንደሰማችሁት ነው ካፍታ ቆይ ተባለን መልስ አድማጮቻችን ተመልሰን መጣን። አብዲ ተቆጣጣርከው የስልክ የ8222 በጣም እጅግ በጣም ብዙ ሰው ነው በ8222 ኢኤምን አስቀድሞ መልእክት እየላከ ያለው አንዳንዴ ያማል እንደዚህ አይነት ታሪክ በጣም ነው የሚያመው በጣም ያማልና እስኪ ምንድነው አጥቂያ ሰላም አንዳንድ ሰዎች የሚልኩልን መልእክት በጣም ትንሽ ከባድ ነውና ሚዲያ ላይ ልታቀርበው በቃ የተሰማቸውን ስሜታቸውን ነገርልኝ ግን በእንደዚህ አይነት ሁኔታ ይቀርምተን ያለው ወደ ሚዲያ ልታመጣው እንት ለሚል ግን የተሰማቸውን ስሜት በቀጥቶ ኤክስትሪም እስከመጨረሻው ሄዶ የገለጹበት ቋንቋ አለ እዚህ ጋር መተመረከቱ በተለይ አሁን እዚህ መጀመሪያ ላይ ያለው አይነት ነገሮች አሉ። ሌላው ከላኩት አብዛኞቹ እናቱ ምናልባት አሁን ባሉበት ህይወት ውስጥ የሱ ልጅነት መቀበል ጎጂነቱ ያለው
ያለው መስሎ ከታይቷቸው ከሆነ ይሄንስ መልኩን ይሄኛውን ዝቆን ተመልክታችኋታል በየሚል ጥያቄ መጥቷል። ሌላ ሁለተኛ ኮርስ ጋር የሚያነካካውስ ነገር ይሆን ወይ የሚል ጥያቄም አለ። ብዙ እንግዲህ እንደተያነ ነገሮች ይችላል ኮርስ ጋር የተገናኘ ነገርም ካለ የሚል ጥያቄ መጣ። ሌላ ምናልባት ከዛሬው ባለ ታሪካችሁ ከአባቱ ጋር ያሳለፉት ጥሩ ያልሆነ ታሪክ ካለ ያንን ያሳለፉት መጥፎ ታሪክ እሱን አሁን በልጅነት መቀበል ያንን የሚቀሰቀሰባቸው ነገር መስሏቸው ታይቶ ከሆነ የሚሉ አሉና እስቲ እዚህ ጉዳይ ላይ ጥሩ ነው ግን መሰለክ አብዴ አሁን አድማጮች የሚጠይቋቸው ጥያቄዎች እንደው ትክክለኛ ጥሩ ጥያቄዎች ናቸው ቢያስባለሁ። የመጨረሻውን ጥያቄ እናንሳብንል እንደው ከአባትየው ጋራ አባት ከተባለው ግለሰብ ጋራ ሜቢ ጥሩ ያልሆነ ግንኙነት ሊኖራቸው ይችላል፣ ጥሩ ትዝታ ላይኖራቸው ይችላል፣ ጥሩ ያልሆነ ስሜት ላይኖራቸው ይችላል። ይሄ በቀጥታ የሚመለከታቸው እናትን ነው ቢያስባለሁ። ከዛ በዘለለ ግን አክስትን ለምሳሌ አክል የዮሐንስን አክስት ተብሎ የሚታሰቡትን አሁንም አክስት ይያልን አይደለም ለመታረም ዝግጁ ነን አክስት ይያልን ሳይሆን አክስቴ ናቸው ብሎ የሚያስባቸውን ሰው ለምንድን ነው ቀርበው ለመነጋገር ፈቃደኞች አልሆኑት? ለመደራደር ፈቃድ በነገራችን ላይ መምህርት ናቸው ለመሰላም ካልከው ጋር ምናልባት የዛሬው ባለታሪካችን እናቴ ናቸው ብሎ የሚያስባቸውን ሴት የሳቸው እህት ናቸው አይደል? አሁን እንግዲህ እዚህ ነገር ላይም ለመናገር ወይ ደግሞ መረጃ ለመስጠት ፈቃደኛ ያልሆኑት ምናልባት እንግዲህ ምልህ እናት ወይ እናቴ ናቸው ብላችሁ የሚያስባቸው ሴት የተሰማቸውን ስሜት ሼር እያደረጉት ሊሆን ይችላል። ይሄኛውን ስለሆነ ተመልክተዋል እንዳልክ። አዎ ሌላው ነገር ግን አንደኛው ከውርስ ጋር ስብዬ እኔ ማስቢያለሁ ይሄንን ጉዳይ የውርስ ጉዳይ ሊኖር ይችላል ይሆን ውርስን በተመለከተ ሊሆን ይችላል ይሆን ጠይቀው ነበር ዮሐንስንና እኔ 5 ሳንቲም ፈልግ ሰው አይደለሁም እኔ ሰራተኛ ነኝ እሰራለሁ ፍጹም ከነሱ ምንም ምፈልግ ሰው አይደለሁኝም ብሎኛል። ሰርቼ ራሴን ማኖርም እችል ሰው ራሴን እናቴንም እየረዳው ያለው ሰው ነኝና በፍጹም ከነሱ ምንም ምፈልገው ነገር የለም ብሎኝ ነበር። አያሳስበኝም ውርስ ነክ ጉዳዮችን ቢኖርም እንኳን አያሳስበኝም የሚል ነገር ገልጾልን ነበር። ለማንኛውም እስኪ ወደ ዮሐንስ ለምናመጣ ዮሐንስ ጎረቤት ያሉትን ሰምታል አሳዳጊዎች ያሉትን ሰምታል በአሁን ሰዓት አንተ በምን አይነት ሁኔታ ላይ ነው? ምንድነው እየተሰማክ ያለው? እናትን ስትፈልጋት እና ከእናት ጋር ያለን ግንኙነት ስታስብ እነዚህ ነገሮች ስታስብ ምንድነው እየተሰማክ ያለው? አሁን እኔ እየተሰማ ያለው ነገር አሁን ያለሁት እኔ አሁን ከአሳዳጊ ጋር ነው ጥሩ አለሁት። አሳዳጊም በጥሩ ሁኔታ ነው ያሳደገችኝ። አሁን ደግሞ የወለደች እናቴም ልጄን ብላ ማልፈለገችኝም እሱ ስላክበት እኔ እንድንባልጅ ማላቅም እኔ ስለሱስም አጥሩብኝ ብላ ነው መልስ እየመሰለቻት ለሁሉም ለሚሄድለት ሰው ለልክሶችም ተልኮባት እንደዛ ነው በቃ መልሷ። ከዛ ሌላ መልስ የላትም በቃ እኔ አላቅም እንድንባልጅም የለኝም እኔ ከሚካስ ሌላ ልጅ የለኝም ነው የምትለው። ሌላ በቃ መልስ የለኝም ለሚጠይቋት ሰዎች ሁሉ እኔ ከሚካስ ውጪ ሌላ ልጅ የለኝም ስለሱም አትጣጣንሱብኝ አላቆም ስለማ ስላንተ ማለት ነው ስለያን ስባል እኔ አላቆም ትራሽ የሚኪ ብቻ ልጅ ነው ያለኝ። ስለሱማት በዙሪያ ያሉ ሰዎች ይወለ በዙሪያ ያሉ ሰዎች ሁሉ ስትወል የነበሩ በወቅቱ ከ የነበሩ ሰዎች ወልዳ ለአሳዳጊ ሲሰጡ ስትሰጣቸው አሁን ለምሳሌ አክል እና ወይዘሮ አበቡሽ ከበቡሽ ልክነ አቦነሽ ወይዘሮ እና ወይዘሮ አቦነሽ በርግጠኛነት የሚናገሩት እየነገሩን ያሉት አንተ በተወለድክበት ጊዜ እርከርግዝና ጊዜ ጀምሮ በጓደኝነት አብሮ የነበሩ ስትሰጥ አብሮ የነበሩ ይሄን ሁሉ ነገር የመሰከሩ ናቸው። ሁሉም አከባቢው በዙሪያ ያሉ ሰዎች ሁሉ እንደው ይሄን ጉዳይ ያቋል እናት እንደሆነች ያቃሉ ሁሉም ነገር ያቃሉ። ሁሉም ሰው ቢነግረን እኛ የጠየቅናቸው ያናገርናቸው ሰዎች እኛ እናቃለን ድሮ ልጅ ሆና ወልዳ ስትሰጥ እናቃለን ወልዳ ስትሰጥ አይተናል ወልዳ ስትሰጥ በወቅቱ ትዝ ይለናል እና አስታውሳለን ለሳቸው ነው እንደውም የሰጠችው እንደዚህ አይነት ነገሮችን እንሰማለንና እናት ጋር ስንመጣ ግን እናት በጣም እየሸሸችን ነው ያለችው። በፍጹም ልታገኘን አልፈለገችም በፍጹም ከኛ ጋር ማውራት መደራደር መነጋገር አልፈለገችም እናትነት መቀበል አልፈለገችም። አንተ ደግሞ እየተሰቃየን ያለው እየታመምክን ያለው እናት ይልክን ያለው እና ሌላ ነገር ጎሎብኝ አይደለም ስትለይ ነበር አንተ ሌላ ነገር አጥቻ አይደለም ዛሬ ግን እናቴን እየፈለኩን ያለሁት የማንነት ጥያቄ አስቀጭኝ አባቴም እሷም የእናት ፍቅርና የአባት ፍቅር ምንም አልሰጠኝም። እንደዚያቸዋል እንደባደም ካላዩ ዞር ብለም አላዩኝ እና በቃ እኔ አሁን ካሳደገኝ ያለሁት አሳዳጊ እግዚአብሔር ያኑርልኝ አንድ ነገር ብትሆንብኝ እኔ ምንም ማለት ምን ወራለሁ ምንም ነገር የለም ግን የነሱም ደሞ ያው እንግዲህ ምን ይደረጋል አንብካሉ እንግዲህ እኔ ደሞ ኖራለሁ ምንም ማለት ነው
ግን እንደው እስቲ እንደው መታስተላልፈው ለሳቸው መታስተላልፈው መልእክት ካለ እንደው አንድ ጥያቄ ቆይ ልጠይቅ ያድማጮች ጥያቄ ነች ቀደም ሲል የተጠየቀው ጥያቄ ማለት ከንብረት ጋር የተያዘ ጉዳይ እንደው ንብረት ካላንተ ላለማካፈል የሀብት ጉዳይ ሀብት ካለ የንብረት ካለ እንደዚህ እነዚህ ከነገሮች ካሉ ቤት አለ ይመስለኛል በአባታቸው ስም የተመዘገበ አንድ ቤት እንዳለኝ ያደርሰንበታል የአባታቸው የጋራ ንብረት ከቤተሰቡ የጋራ ንብረት የሆነ አንድ ቦታና ቤት አለ ድንገት እንደው ተጠረጥራለ እዚህ ነገር ላይ ላለመግባት አንተ እንዳትገባ እንዳንተ እንዳትካፈል በዛኛው ወገንም ጥረት እየተደረገ ነው ብለህ ታስባለህ እኔ ስጀምር በንብረት በኩል አልፈልግም ራሴን ችያለሁ እናቴን እንዲያኖርኳት ነው ያለሁት ያው ምንድነው የእናት ፍቅሯን ብሰጠኝ እሷ ጋም አሳደጌ ጋም እሷ ጋም እየሄድኩኝ ሁለቱም ጋም እሷ ጋም አንድ ቀን እዚህ ጋም አንድ ቀን እየሄድኩ መኖር የምፈልግ ሰው ነው እንጂ እኔ እሷን ንብረት ፈልግ ያለ እናት አጠገም መሆን ነው የምትፈልገው አዎ እንጂ ንብረቷን አይደለም አረ እኔ አልፈልግም እግዚአብሔር ይመስገን ምን አጥቼ እኔ ኖራለሁ እየሰራሁ ነው ምንም አልልም ሰራተኛ ነህ እየሰራህ ነው ያለኸው ራስን ችለሃል ስለዚህ ይሄ ንብረትና ንብረት ጉዳይ የሚባሉ ጉዳዮች በፍጹም አያሳስቡኝም ይላል ወደ ስቱዲዮም ከመግባታችን በፊት ከዚህ በፊትም ቢሮስ ቁጭ ብለን ባወራንባቸው ጉዳዮች እነዚህን ጉዳዮች ስናነሳ ንብረትን በተመለከተ ስንነጋገር እንደው ንብረት ለመካፈል እየመጣህ እንዳይሆን አንተም ራስህ እኔ በፍጹም ነው ያልከኝ ዛሬ ላይ እንንቃለን ነው የምታጸፈው አረ ምንም አረ ንብረት ተመልክቼ አይደለም የመጣሁት እናቴን ፈልጌ ነው የመጣሁት እናቴ ያለህ ነው መላው ነው የምትለው ልክ ነኝ ነ እንደዛ ነው ያልክ ያለው አዎ እንደዛ ነው ማሰብ ነው እህት የለችም እህትስ የለኝም እህት ከየት ሄደች ከአባትህ አናግረው ነበር አባትህን አናግረው አታውቅም አይደል አረ አናግረው አርቲስት ነበር ዘፋኝ አርቲስት ነበር አልዛ መዘጋጃ ፈንሳጋ ዩርግስ ያን እዛ ነው እዛ ይሰራ ነበር ከዛም በኋላ ከሷ ከታል በኋላ አገባና ወዳቃቂ አግብቶ ድጋሚ ደግሞ እዛ ነው የሚኖረው አግብቶ ወጥቷል አግብቶ ሄደ ጥሩ እሺ ስለዚህ አንተ አግኝተው አታውቅም አናግረው አታውቅም አረ አግኝቼው አላውቅም አንድ ስልክ ተሰጥቶ ሲደውል ስልኩን ራሱ አነሳ ጭራሽ ነው ዘጋ የሆነ ቀን ደስ ይደውልለት ነው ጥራ ይቀበል ይላል ስለዚህ ካንተ ጋር ለመነጋገር ፈቃደኛም አይደለም አይደለም ጥሩ እስቲ እንግዲህ አሁን ስሜት እንዴት ነው እነሱን በማሰብ እንደምታስተላልፈው መልእክትም ካለ እኔ ማለት አሁን ማስተላልፈው እነሱ ልጄ ነው ብሎ ማልፈልጉኝም እናቴ ልጄ ነው ብላት አልፈልገችኝም እኔ አሁን ካሳደገኝ ያለሁት እግዚአብሔር እድሜ ስጣስ ካለ ድረስ ከሷ ጋር እኖራለሁ እሷም እግዚአብሔር ከወሰዳት እኔም እንግዲህ ምንም አልሆንም ሰርቼም እኖራለሁ ምን እሆናለሁ አድጌያለሁ እግዚአብሔር ይመስገን አሁን እናቴ እድሜ ስጣት እንጂ ምንም የሆነ ነገር የለም አሳዳጊ ከማስተላልፈ ይህን ነው ስለዚህ በእናት ፍቅር አትቅጪ ነው እያልክ ያለው አብዲ ይቅርታና አንድ ጉዳይ ትዝ አለኝ ትናንትናም እየተነጋገርንበት ነበር በተመሳሳይ ሁኔታ ልጇን መስጠት የምትፈልግ አንዲት ወጣት አለች እኔ ሬዲዮ ላይ ለመስራት በጣም እያሰብኩ ነው ያለሁት እና እንደው ሬዲዮ እስከ መስራቴ በፊት ብዘጋው ደስ ይለኛል ወደ ሬዲዮ ሳይቀር ብዘጋው በጣም ደስ ይለኛል ወጣት ነች ገና 21 አመቷ ነው 20 አሁን 21 አመቷ ሆኗታል በትዳር ነው ልጅ የወለደችው ባሏ ድንገት ሄደ ድንገት ትቷት ሄደ እና በጣም የሚያሳዝን ህይወት ነው ያሳለፈች ያለችው ህጋዊ ጋብቻ ያላት በህጋዊ ጋብቻ የተወለደ ልጅ ነው ያላት ነገር ግን ያው ያቅም ጉዳዩን ውስንነት ሆነና እንግዲህ አማራጮችን ሲያጠፋ ውሳኔው ጥሩ ነው መጥፎ ነው ሱራ ራስ ነው ቻለ ሌላ ጉዳይ ሆኖ ግን ባልጥሏት ሄዷል ባላ ጥሏት ሄደ ስለዚህ እሷ ደግሞ አሁን ልጇን ይዛ መስራትን መከሳቀስ ማልቻለች ባልቻለችበት ሁኔታ ልጅን ወስዶ ኬር የሚያደርግልኝ የሚያቀበለኝ ልጅ በሚገርም ሁኔታ ግን አንድ እንግዲህ ፋይናላይዝ አልሆነልንም በአሁን ሰዓት አንድ ብለ ተቋም ግን ልጇን ተቀብሎ ከማሳደግ ይልቅ ራሷ ልጇን ይዛ ማሳደግ የምትችልበትን ሁኔታ ሊያስተካክሉላት ጥረት እያደረጉ ነው ያሉት ይገርማል ይኸውልህ አብዲ በጣም የሚገርም ነገር ልንገርህ ይህንን ጉዳይ በተመለከተ ከልጅቷ ጋር ስሰራ የዛሬ 7 ወር አካባቢ ነው ለመጀመሪያ ጊዜ የተገናኘ ነው በየጊዜው እንገናኛለን በየጊዜው ሳገኛት በየጊዜው ውበቷ ሲረግፍ ይታየኛል ታውቃለህ በየጊዜው ውበቷ ሲጠፋ ይታየኛል ይህ ደማቅ የነበረው ውበቷ በጣም ቆንጆ ልጅ ነች ገና 21 አመቷ ነው በጣም ወጣት እሷ ታምራለች ልጇ በጣም ነው የሚያምረው የሆነ ኢትዮጵያዊ ቋንቋ የምትገልጸው አለ አይደል ጸጉሯ አይኗ አፍንጫዋ ያልክ የምትገልጸው ነገር አለ የናትዮ የህፃኗንም ልጅ ስትመለከት ውብ ነች
ይሄ ውበት በጣም በሚገርም ሁኔታ ከደረሰባት ጫና ከደረሰባት ችግር ከደረሰባት በደል የተነሳ መቋቋም ያቃታት ሲከስም ይታያል። ታቃደ ውበት ሲጠፋ ሲመሽ ይታያል። ፊቷ ላይ የምታየው ውበት ሲመሽ ቀን የነበረው ነገር ሲመሽ ታቃለ ሲጨልም ይታያል። ውበቷ እየረገፈ እኔ ትላንትና መቋቋም ነው ያቃተኝ። በቃ ትላንትና ለመጨረሻ ጊዜ ያገኘኋት ትላንትና ነውና በቃ መቋቋም አቃተኝ። ባለታሪካችን ዮሐንስ ቀደም ሲል እናቱን በተማጽኖ ነው እንግዲህ እባክሽን ፍቅር ስጪኝ ሌላ ነገር አይደለም እንፈልገው። ቤተሰቦቿም እህቶቿ እህቷ የእህቷ ቤተሰቦች እስቲ እንነጋገር ሌላ ነገር አይደለም። እኔም አንደርስታንድ በነገራችን ላይ እኔ እንዳልክ ራሴ አንደርስታንድ አረጋቸዋለሁ እረዳቸዋለሁ። ጫና በስቶባችሁ ሊሆን ይችላል፣ መጎትጎቱ በስቶባችሁ ሊሆን ይችላል፣ ያላመናችሁበት ሁኔታ ሊሆን ይችላል። የራሳችሁ የሆነ ትክክለኛ ምክንያት ሊኖራችሁ እንደሚችል አምናለሁ። ሰዎች ምንም ሊሏችሁ ቢችሉ ምንም አይነት ነገር ጥቆማ ወደ እናንተ ቢመጣም እናንተ ግን እናንተ ምክንያት እንዳላችሁ አምናለሁ። እሱን ምክንያት እንወቀውና መፍትሄ እናምጣ ነው የኔ ጥያቄ። ቁጭ ብለን ብንነጋገር በቀላሉ መፍትሄ ይመጣል። ደስ የሚለው ነገር ደግሞ አክስቱ መምህርት ናቸው። ስለዚህ በቀላሉ መግባባት እንችላለን ማለት ነው። መነጋገር እንችላለን ቁጭ ብለን ካወራን ችግሩንም በቀላሉ መረዳት ስለሚችሉ ማውራት እንችላለን። ከዛ በተረፈ ግን በር መዝጋቱ ይሄ መመለሱ ስልክ አለመመለሱ ሲመጡ አለማናገሩ እነዚህ መፍትሄዎች አይደሉም። ለእናት ካልሆኑ እናት አይደለሁም ብሎ መመለስ ይቻላል፣ በቂ ነው። ከሆኑ ደግሞ የሆኑበት መንገድ ማስቀመጥ ይቻላልና እባካችሁን በራችሁን ክፍት አድርጋችሁ ከኛ ጋር እንነጋገር። ወደ ሌላ ነገር ከመሄዳችን በፊት ማለት ነው፣ ወደ ሌላ ነገር ከመሄዳችን በፊት በህግም ከመጠየቃችን በፊት አስፈላጊ በሆነ በሌላ መንገድ ከመምጣታችን በፊት ይሄ ቀላሉ ነገር ነው፣ ሲምፕል ነው። ቁጭ ብለን ተነጋግረን መፍትሄ ማምጣት ይቻላል። የትም መሄድ አንችልም፣ ቀላል ነገር ስለሆነ ማለት ነው። ስለዚህ እንዲዞረን ከመምጣታችን በፊት እንደው ቁጭ ብለን ብንነጋገር መልእክታችን ነው። ይሄን ለምታደርጉ ደግሞ ይሄ የማንነት ጉዳይ ነው፣ የማንነት ጥያቄ ነው። ያው የማንነት ጥያቄ ነው ማለት አንዳንዴ ማለት እንዴት ነው የመጣህበትን ማን እንደወለደ ማን እንዳሳደገ መጠየቅ አንዳንድ ሰዎች አይን ውስጥ ምን መስሎ ይታየናል። በጣም የቅንጦት አይነት በቃ አድጓል፣ እዚህ ደረጃ ደርሷል፣ የራሱ ገቢ አለው፣ የራሱ ህይወት እየኖረ ነው። በጣም እድሜው ትልቅ ነው፣ 32 አመቱ ሆኖ 36 አመቱ ሆኖታል። ትልቅ ሰው ነው። ስለዚህ ከዚህ በኋላ እናቱን አወቀ አላወቀ እናቱን አገኘ አላገኘ ምን ፋይዳ አለ ብለን እንድናስብ እንችላለን። እና ምንድነው ግን ብዙ ጊዜ እዚህ ጉዳይ ላይ የሚሰሩ በጣም የሚስነልቦና በጣም ብቁ የሚባሉ ባለሙያዎች ያሉት ነገር ምንድነው ይሄ የማንነት ጥያቄ በጣም እድሜ ዘመንን ሙሉ ተከትሎ የሚሄድ የማያቆም ማለት መነሻን ትፈልጋለህ ማወቅ፣ ከየት እንደመጣ ማወቅ ትፈልጋለህ። ተወድጃለሁ ወይ በቤተሰቦቼ ተፈልጊያለሁ ወይ የሚለውን ነገር መመለስ ትፈልጋለህ። እና የእሱ እንግዲህ እናት ናችሁ ተብሎ በራቸው የሚንኳኳም እናት ይህም ፕሮግራም እየሰሙት ይሆናል ብዬ ገምታለሁ። እና እሱ ካለበት ጫና የተነሳ ነው፣ እሱ ካለው ፍላጎት መፈለግ መሻቱ የተነሳ ነው። ካልሆነ ደግሞ በቀላሉ መዝጋት ይቻላል፣ ቀላል ነገር ነው። እናት ካልሆኑ እኮ የሚያስገድዳቸው ነገር እናት አይደለሁም ብሎ መዝጋት ይቻላል። እናት ከሆኑ ደግሞ እናት ነኝ ብሎ መቀበል ይቻላልና በጣም ቀላል ነገር ነች። በጣም ቀላል ነገር ብንጋፈጠው ግን ለሁሉም ሰው እረፍት ነው የሚሆነው። እናንተም በራችሁ አስሬ ከመንኳኳት አካባቢው ላይ የሚወራው ወሬ አለ፣ አካባቢው ላይ የሚነገረው ነገር አለ፣ እንደዚህ አይነት ነገር ላይ ከመግባት አንድ ሁለተኛ ይሄ ልጅ ከሚያመው ህመም ቤተሰቡ ከሚያመው ህመም ከማንነት ጥያቄ ከሚኖረው ጭንቀት ማረፍ እንችላለን። ቀላል ነው የሚሆነውና እባካችሁን በዛኛው በኩል ያላችሁ በዛኛው ወገን ያላችሁ ሰዎች አሁንም እንመጣለን። ስንመጣ ህጋዊ ሆነን ነው የምንመጣው። ሁልጊዜ እንደምናደርገው ህጋዊ የሆነ መታወቂያችን ይዘን ህጋዊ መንግስት የፈቀደልን ነገር ሁሉ ይዘን ነው ወደ ቤታችሁ የምንመጣውና ይህን ስራ እንድንሰራ ተፈቅዶልን ነው እየሰራን ያለ ነው። ስለዚህ ወደ ቤታችሁ ስንመጣ በትክክል እንድታስተናግዱን እንጠይቃለን ማለት ነው። ከኛ ጋር ስለነበራችሁ ከልብ ነው የማመሰግነው። ትግስት ዋልተ ንጉስ ሙያዊ ማብራሪያዎችን የሰጠችን ባለታሪካችን ዮሐንስ ከልብ አመሰግናለሁ። የመጨረሻ የምታስተላልፈው መልእክት ካለ የመጨረሻ አንድ ደቂቃ ሰጣለሁ። አይ መጨረሻ ነው ጨርሻለሁ። የለህም? ጥሩ እናመሰግናለን። አብዱልሐኪም ኑር ደግሞ የእናንተ መልእክት እየተቀበለ አብሮን ነበሩ። በጣም በርካታ ሰዎች ናቸው በ 8222 ኤም ብለው መልእክት እየላኩልን ያሉት። አብራችሁን ስለነበራችሁ ከልብ ነው የምናመሰግነው። ኢትዮጵያ ለዘላለም ትኖር። ኢትዮጵያ ለዘላለም ትኖር። ኢትዮጵያ ለዘላለም ትኖር።